እንደ አውሮፓውያን ቆጣጣር በ2005 ዓመተ ምህረት 34 ሰዎችን ያቀፈ የሌቦች ቡድን የብራዚልን ማዕከላዊ ባንክ ካዝና ቤት ሰብረው ገቡ። ሌቦቹ 80 ሚሊዮን ዶላር ዘረፉ። ክዋኔው በብራዚል ታሪክ ውስጥ ትልቁ የባንክ ዘረፋ ተደርጎ ይቆጠራል። የሚገርመው ነገር የማዕከላዊ ባንኩ ካዝና የክትትል ካሜራዎች፣ የሙቀት ሴንሰሮችና ከፍተኛ የደህንነት ስርዓቶች ተገጠመላቸው መሆኑ ነው። አላርሙ ሳይነሳ እንዴት ሌቦቹ ገብተው ሰርቀው ወጡ? በዚህ ጉዳይ ላይ የፖሊሶች ምርመራ ለዓመታት ቀጥሏል። ፖሊሶቹ ሌቦቹ የዘረፉት በሚሊዮኖች የሚቆጠረው ገንዘብ በእነሱ ላይ እርግማን እንደሆነባቸው አወቁ። አብዛኞቹ በዚህ ዝርፋ ላይ ባንሳተፍስ ብለው ይመኙ ነበር። ይህ ነገር እንዴት ሊሆን ቻለ? የፖሊሶች ምርመራ በፖሊስ መኮንኖች መካከል ያለውን ከፍተኛ ሙስና እንዴት አጋለጠ? በዚህ ታሪክ ውስጥ እብድና አስደሳች ሴራዎችን ታያላችሁ። ስለዚህ ራሳችሁን አዘጋጁ። ታሪካችን የሚጀምረው ሰኞ ጠዋት በ2005 ዓመተ ምህረት ኦገስት ወር 8ኛ ቀን ላይ ነው። የብራዚል ፌደራል ፖሊስ በፎርታሊዛ ከተማ የሚገኘው ማዕከላዊ ባንክ መዘረፉን ሪፖርት ደረሳቸው። ፖሊሶች በደረሳቸው ዜና ተገረሙ። ማዕከላዊ ባንኩ በኃይለኛ የተጠበቀና ከዚህ በፊት ኢላማ ተደርጎበት አያውቅም። በርግጥ ፖሊሶቹም ደረሱና የባንክ ሰራተኞቹ ስርቆቱ የተፈጸመው አንደርግራውንድ ቤት ውስጥ እንደሆነ ነገሯቸው። እንደተነጋገርነው ቀኑ ሰኞ ነበር። ሰራተኞቹ የረፍት ጊዜያቸውን ጨርሰው ባንኩን ከፍተው ገንዘቡ ወደተጠራቀመበት ምድር ቤት ወረዱና መሬቱ ላይ በተከፈተው ጉድጓድ ተገረሙ። ይህ ጉድጓድ በግልጽ ከመሬት በታች ወደተቆፈረው ዋሻ ይመራ ነበር። የሚገርመው ነገር ጉድጓዱ በጣም ጠባብ ነበር። ፖሊሶች እንኳን መጥተው ሲመለከቱት አብዛኞቹ ወደ ውስጥ መግባት እንደማይችሉ ያውቁ ነበር። ፖሊሶች ለሰራተኞቹ የጠየቁት የመጀመሪያው ጥያቄ ሌቦቹ ምን ያህል ሰረቁ የሚለው ነው። ሰራተኞቹም በትክክል አላሰላነውም ብሎ ቢነግሯቸው ከ100 ሚሊዮን በላይ እንደሆነ ግልጽ ነው። በኋላ ላይ በትክክል ካሰሉት በኋላ 164 ሚሊዮን የብራዚል ሪያል መሆኑን አረጋግጡ። ወደ ዶላር ስንቀይረው ደግሞ 80 ሚሊዮን ዶላር ገደማ ይሆናል። ይህ ገንዘብ 3 ቶን ተኩል ይመዝናል ተብሎ ይገመታል። ይህ ማለት በግምት የ3 የላዳ መኪኖች ክብደት ማለት ነው። አስባችሁታል? የ3 መኪና ክብደት ያለው ገንዘብ። ይህን የመሰለ የገንዘብ መጠንና ክብደት በጥሬ ገንዘብ ስታስቡት በጣም ትልቅ ነገር ነው። የገንዘብ ተራራ በሉት። ደግሞ ተመልከቱ የተወሰኑ ሌቦች ብልጥ ስለነበሩ አዳዲስ የታተሙ ብሮችን አልወሰዱ። ምክንያቱም የመለያ ቁጥሮቹ የተደራጁና ለመከታተል ቀላል ናቸው። በተቃራኒ ቀደም ሲል ጥቅም ላይ የዋለውን ገንዘብ ወሰዱ። ይህ ማለት የመለያ ቁጥሮቹ የተዘበራረቁና ከስርዓት ውጪ ናቸው። ስለዚህ እነሱን መከታተል ከባድ ወይም የማይቻል ነው። ዋናው ነገር ፖሊሶች በትንሹ ጉድጓድ ዙሪያ ተቀምጠው ግራ ተጋብተው ወደ ውስጥ መግባት አልቻሉም። ነገር ግን ከነሱ ውስጥ አንዱ ሲበዛ ቀጭን ነበር። እናም እኔ ይገባለሁ አላቸው። አንዱ ባልደረበው አይ ወንድም ይህ ለነፍስህ አደጋ ነው አለው። ምናልባት ወጥመዶችና ቦምቦች ሊኖሩ ይችላሉ። ምናልባትም ሌቦች ውስጥ ታጥቀው የጠበቁ ሊሆን ይችላል። ግን ኢኒያስ ሶብሬራ የሚባለው ይህ ቀጭን ፖሊስ ደፋር ነበር። ለማንኛውም ለመግባት ወሰነ። እርግጥ ነው ለራሱ በውስጡ ትንሽ ፈርቶ ነበር። ነገር ግን በዚያን ጊዜ የነበረው አድሬናሊን ማበረታቻ ሰጠው። ኢኒያስ ወደ ዋሻው ውስጥ ገባና መጎተት ጀመረ። ዋሻው በእንጨት ጣውላዎች የተደገፈና የአየር ማናፈሻ ቱቦዎችና ቬንቲሌተር ነበሩት። መብራቶችም እየሰሩ ነበር። መብራቶቹ እየበሩ ስለነበር ይህ ምናልባት ሌቦቹ እዚሁ ሊኖሩ ይችላሉ ብሎ እንዲያስብ አድርጎታል። በዋሻው መጨረሻ ላይ ሊሆኑ ይችላሉ፣ ምናልባትም መሳሪያዎች ሊኖራቸው ይችላል። ራሱን ወደ ጥፋት እየወረወረ መሆኑን ሲሰማው መፍራት ጀመረ። ኢኒያስ ግን መሳቡን ቀጠለ። በተቻለ መጠን በዝግታ ይጓዝ ነበር። ለምሳሌ የሆነ የማይታይ ቀጭን ፈትል ላይ በእግሩ ሄዶ ቢጎትተው ሌቦቹ ጥሎት የሄዱትን ቦምብ ወይም ወጥመድ ሊያስነሳ ይችላል ብሎ ፈርቶ ነበር። አስቡት በዋሻው ውስጥ ሰዓት ያህል እየተሳበ ቆየ። ምንም እንኳን ዋሻው 70 ሜትር ያህል ርዝመት ቢኖረው እሱ ግን ስለፈራ በዝግታ መሄዱን ቀጠለ። በመጨረሻም ኢኒያስ የዋሻው መጨረሻ ላይ ደረሰ። ወደ ላይ የሚወስድ መሰላል ነበር። መሳሪያውን በእጁ ይዞ መሰላሉን ተሰቀለ። ለማንኛውም ሊፈጠር የሚችል ነገር ዝግጁና ጥንቁቅ ነበር። ምናልባት ሌቦቹ መሳሪያቸውን ይዘው በሌላኛው ጫፍ እየጠበቁት ሊሆን ይችላል። ስለዚህ የዋሻውን መግቢያ የሸፈነውን ሽፋን ከፍቶ ግራና ቀኝ ማየትና ወደ ሌቦቹ ሊያመላክት የሚችል ፍንጭ መፈለግ ጀመረ። ነገር ግን ቤቱ እንደሚመስለው ባዶ ነው። ማንም ሰው ያለ አይመስልም እና ቦታው ላይ ምንም አይነት ድምጽ አልነበረም። ቤቱ ዱቄት በሚመስል ፓውደር ተሞልቶ ነበር። ሁሉንም ነገር ሸፍኖ ነበር። በእርግጥ ይህንን ዱቄት ወደ እነሱ ሊኖሩ የሚችሉትን የእጅ አሻራን ማጥፋት ነው የተጠቀሙበት። ቤቱ ተዝረክርኮ ነበር። እቃዎች ሁሉም ቦታ ተበትነዋል። ቆሻሻ ልብሶችና የመገልገያ ቁሶችን ጨምሮ የቤቱ መስኮቶች ሁሉ በጣውላ ተሸፍነው ነበር። ኢኒያስ ቤቱን ከፈተሸ በኋላ ቤቱ ባዶ እንደሆነ እርግጠኛ ሆነ። ማንም ሰው እዚህ የለም። የገንዘቡም ዱካ የለም። አሁንም በአፈር የተሞላ ክፍል ነበር። ሌቦች ዋሻውን ሲቆፍሩ ያወጡት አፈር እንደሆነ ግልጽ ነው። ኢኒያስ የቤቱ ጣራ ላይ ተሰቀለና ከባንኩ በጣም ቅርብ ቦታ ላይ እንዳለ አወቀ። ምናልባት ከባንክ የሚርቀው 70 ሜትር ያህል ሊሆን ይችላል። ከዚያም ለባልደረቦቹ ደውልና ያለበትን ቦታ አሳወቃቸው። የዋሻው መግቢያ ያለበት ይህ ቤት የስርቆቱ ወቅት ላይ ባረንጓዴ ቀለም የተቀባ ነበር እሱም የሰው ሰራሽ የሳር ኩባንያ ፊት ነበር በቤቶች ጋርደ ላይ የሚገጥሙት ሳር ማለት ነው ከዚህ ቤት ይህ ትልቅ ስርቆት ተጀመረ በርግጥ ዜናው እብድ ነበር ወደ ሁሉም ጣቢያዎች ጋዜጦች ተሰራጭቷል እናም የውጭ ፕሬሶች ሳይቀሩ ዜናውን መሸፈን ጀመሩ እስኪያስቡት ፖሊሶች ስለቤቱ እንዳወቁ ጋዜጠኞቹ በቤቱ ዙሪያ ተሰበሰቡ ይህ እናንተ እንደምትመለከቱት ቤቱ ውስጥ የሚገኙት ትክክለኛው የጉድጓዶ ምስል ነው ይህ ደግሞ ዋሻውን ከውስጥ የሚያሳይ ምስል ነው በጣም የተደከመበት ስራና ገንዘብ እንዳወጡበትም ግልጽ ነው ነገር ግን ቤቱ የተዝረከረከና የተበላሸ ነበር በየቦታው ልብስና ቆሻሻ አለ ፖሊስ ሌቦቹ ስራቸውን እንዴት እንደፈጸሙ ለመረዳት የወንጀል ቦታውን ቤቱን ባንክ ቤቱንና ሁሉንም ነገር መርምሯል መርማሪዎች በዚህ ስርቆትና ባለፈው አመት ሳው ፓውሎ በመትባል ከተማ ውስጥ በተደረገው ሌላ ስርቆት መካከል ብዙ ተመሳሳይነቶችን አስተውለዋል። ብዙ ጋንጎች ያሉባትና በስርቆትና በዘረፋዎች የታወቀች ከተማ ነች። እነዚህ ሁለት ዘረፋዎች ተያያዥነት እንዳላቸው አወቁ። በእርግጠኝነት ያንን ዘረፋ ያደረጉ ሰዎች በዚህ ዘረፋ ውስጥ እጃቸው አለበት። እኛ እንዳልነው ሌቦቹ ይህንን ቤት ተከራይተው ባረንጓዴ ቀለም ቀብተው የአርቲፊሻል ሳር ኩባንያ ብሎ በይፋስ መዘገቡት ይሄም ማለት ከቤት ውስጥ ለሚወጣው አፈርና ሸዋ ተስማሚ ሽፋን ነበር ዋሻውን በተመለከተ የመሬቱን የተወሰነ ክፍል ቆርጠው እንደ ምንጣፍ የሚመስል ሽፋን አዘጋጅተው ነበር በማንኛውም አደጋ ጊዜ ለምሳሌ አንድ እንግዳ ወደ እነሱ ከገባ ወይም ያልሆነ ነገር ከተፈጠረ በማንኛውም ጊዜ ዋሻውን ይዘጋሉ ስለዚህ አይታወቅም የቆፈሩት ዋሻ ርዝመቱ 73 ሜትር ነው የሚቆፈሩትም በጥንታዊ እጅ መሳሪያዎች እንደ አካፋና ዶማ ነው የተቆፈረውን ማፈር በመዳበሪያ አድርገው ወደ ውጪ ይስቡታል ዋሻው እንዳይፈርስባቸው ድጋፉን በተመለከተ የእንጨት ጣውላዎችንና የተወሰኑ የብረት ሰሌዳዎችን ይጠቀሙ ነበር ወደ 900 የሚጠጉ ጣውላዎችን ተጠቅመዋል እርግጥ ነው በዋሻው ውስጥ የአየር ማናፈሻ ቱቦዎች ቬንቲሌተሮች የኤሌክትሪክና የመብራት መስመሮች ተዘርግተዋል እነዚህ ነገሮች ማንኛውም ዋሻ ውስጥ ይኖራሉ ነገር ግን ይህንን ዋሻ ከሌላው የሚለየው የውሃና የስልክ መስመር ዘርግተውበት ነበር በዋሻ ውስጥ ይህ ለመጀመሪያ ጊዜ የተከሰተው በእርግጥ ውሃው ለስራቸው እንዲያግዛቸውና ለመጠጥ እንዲሆናቸው ነው የስልኩ መስመር ደግሞ ዋሻ ውስጥ ያለውና ከዋሻው ውጪ ቤት ውስጥ ካለው ጋር ኮሙኒኬት ለማድረግ የሚጠቀሙበት ነው እርስ በርሳቸው ስራቸውን ያስተባብራሉ በኋላ ከተያዙት ሌቦች መካከል አንዱ እንደተናገረው በፈረቃ ይሰሩ እንደነበር ነው አብዛኛውን ጊዜ እያንዳንዱ ፈረቃ 7 ሰዎችን ያካትታል እና ስራው አይቆምም ሁሉ ጊዜ ከጧት እስከ ማታ ይሰራል መጀመሪያ ላይ ያጋጠማቸው ትልቁ ችግር አፈሩ ነው በየቀኑ አንድ ጭነት መኪና መጥቶ የተከማቸውን አፈር ይወስድ ነበር ነገር ግን የመጀመሪያዎቹን የአፈር ክምችት ሲያወጡ በአካባቢው የነበሩ ሰዎች ቦታውን መመልከት ጀመሩ በእውነቱ ትንሽ ሰፈር ነው አንድ ጭነት መኪና በየቀኑ እየመጣ የተመጠነ የአፈር መዳበሮችን ይጭናል ይህ የሰዎችን ትኩረት የሚስብና ጥርጣሬ የሚፈጥር ነገር ነው ከመጀመሪያው ጀምሮ ሌቦቹ ይህ ዘዴ ለነሱ ችግር ሊፈጥር እንደሚችል ተሰምቷቸው ነበር ከዚያም የአፈር መዳበሪያዎችን በቤት ውስጥ ማከማቸት ለመጀመር ወሰኑ ክፍል ውስጥ ይደረድሩት ነበር እና አንደኛው ክፍል ከወለሉ እስከ ጣራው ሲሞላ ክፍሎቹን በጡብ ይዘጋሉ ድንገት የሆነ ሰው ለሆነ መክናት ቢገባ ጥርጣሬ እንዳይፈጠር ሲባል በዚህ መንገድ በቤት ውስጥ ብዙ ክፍሎችን በእነዚህ የአፈር መዳበሮች ሞሉ ከዚያም የቀረውን አፈር በቤቱ ጋሮ ማፍሰስ ጀመሩ መሬቱ እኩል ሆኖ እንዲቆይ አፈሩን እየደለደሉ አንድ ላይ ለማስተካከል እየሞከሩ ነበር በፈሰሰው አፈር ብዛት የተነሳ የቤቱ ጋሮ ወለል 1 ሜትር ያህል ከፍ ብሎ እንደነበር ይናገራል የቆፈሩት ጉድጓድ ቀጥ ያለ ነው ማለት ይቻላል በመንገዳቸው ላይ ያለውን የቆሻሻ ፈሳሾች ማስወገጃ ቱቦዎች እንዳይነካባቸው ተብሎ ያደረጉት ትንሽ የመጣፍቃው ነብስተቀር ከዚያም የተቆፈረው ዋሻ የባንኩ አንደርግራውንድ ክፍል እስኪደርስ መንገዱን ይቀጥላል የሴንትራል ባንኩ አንደርግራውንድ ክፍል ልዩ ነበር ሰራተኞች የሚሰሩበት ልዩ ማሽኖች አሉ ከነዚህ ውስጥ አንዱ ማሽን አንድ ትልቅ ክሬን ነበር ይህ የምትመለከቱት ብርቱካናማው ማሽን የምናወራው ያለነው ስለዚህ ትልቅ ክሬን ነው አንደርግራውንድ ቤት ውስጥ ያሉትን ትላልቅ የገንዘብ ሻጥሮችን ለማንቀሳቀስ ይጠቀሙበታል እነዚህ ግራጫ ምሰሶች ደግሞ ክሬኑ የሚያርፍበት ምሰሶች ናቸው የአንደርግራውንድ ቤቱ ሰራተኞች ቀኑን ሙሉ በክሬኑ ይሰራሉ እነዚህን የገንዘብ ሻጥሮች ከቦታ ወደ ቦታ ያንቀሳቅሳሉ ከነዚህ ሻጥሮች ውስጥ አንዱ ክብደቱ ከግማሽ ቶን በላይ ይመዝን ነበር እነዚህ ለማንቀሳቀስ ሲባል ነው ክሬኑ ያስፈልገው የሥራ ሰዓት ካለቀ በኋላ የሚሆነው የነበረው ክሬኑ ቋሚ ቦታ ስላልሌለው ስራቸውን ሲጨርሱ ባለበት ጥሎት ይላሉ እናም በአርብ ቀን ላይ ሰራተኞች ባንክ ቤቱን ዘግተው የዊኬንድ ረፍታቸውን ሳይጀምሩ በፊት ክሬኑ ሌቦች መግቢያ ጉድጓዳቸውን የሚከፍቱበት ቦታ አጠገብ ቆመ ክሬኑም የሴኩሪቲ ካሜራ የሚከታተለውን አንግል ሸፈነው እዚህ ጋር የፖሊስ መርማሪዎች ጉዳዩ ያጠራጠራቸው መጣ ምን አይነት አጋጣሚ ነው ምናልባት ከባንኩ ሰራተኞች ውስጥ ከሌቦቹ ጋር የሚተባበር ሰው ሊኖር ይችላል ብለው አሰቡ ማለትም ከመጀመሪያ ጀምሮ ፕላናቸው ይሄ ነበር ክሬኑን በትክክል እዚህ ቦታ ላይ እንዲቆም ማድረግ የጉድጓዱን ክፍተት ከካሜራው እይታ የሚሸፍን ቦታ ማለት ነው ሌላው ሌቦቹን የረዳው ነገር የክሬኑ አሰራር ነው እነዚህ ግራጫ ከለር ያላቸው ክሬኑን የሚደግፉት የብረት ምሰሶች የተሰሩት በግድግዳው ርዝመት ልክ ነው كاتجاوي على تنسات نوش دموت ملكه قد قد داوغر تتقطوا التكملوا نبر بقد قد داونا بساتنوش مكاكل تنش كفتت عليه يجي كفتت دغمو لليبوت غزي متلالفه منغدو نتيلاچ برغت متلالفه طباب نو ወደ 60 سم ገደማ ይሆናል ነገር ግን ይባንኮ አንደርግራውንድ ቤት ውስጥ የገቡት ሁሉም ቀጭኖች ናቸው ምክንያቱም ልክ እንደተባባልነው የዋሻው መግቢያ ጉድጓድ ትንሽና ጠባብ ነች በገንዘቡ ሳጥኖችና በግድግዳው መካከል ባለው ክፍተት መረማመድ ችለዋል እና በዚህ መንገድ ራሳቸውን ከካሜራ እይታ መገደብ ችለዋል ካሜራውን የሚከታተሉ ዘመኞችም አላያቸው ሲጀመር የባንኮ አንደርግራውንድ ጥበቃ ካሜራዎች ጥቂት ነበሩ ሙሉ ምድር ቤት ውስጥ 6 ካሜራ ብቻ ነው ያለው መሆን የነበረበት ሙሉ የምድር ቤቱን አንግሎች እይታ ውስጥ ማስገባት ነበር ነገር ግን አንዳንድ ብላይንድ ስፖቶች ነበሩ በተለይም እንደተባባልነው በሳጥኖችና በግድግዳው መካከል እነዚህ ሌቦች መጠቀም የቻሉት አንዳንድ የደህንነት ድክመቶች ናቸው ከጉድጓዱ ፊት ለፊት ከነበረው ክሬን በተጨማሪ ጉድጓዱ ከካሜራ እይታ መገደቡን እርግጠኛ ለመሆን ሲባል ሌቦቹ የእቃ ማመላለሻ ጋሪ ከላዩ ላይ ጣውላ አስደግፉበት ነገር ግን ከካሜራ ውጪ ተጨማሪ የደህንነት ስርዓት ነበር የምድር ቤት ውስጥ የሙቀት ሴንሰሮች ነበሩ እነዚህ ሴንሰሮች የሆነ ሰው ሲንቀሳቀስ ሴንሰር ካረቡ ቀጥታ አላርሙ ይጮሃል እና ሌቦቹ እንዴት ብሎ ከነዚህ ሴንሰሮች ማምለጥ ቻሉ አንደኛ ነገር ሴንሰሮች የተገጠሙበት መንገድ ትክክል አልነበረም አሪፍና ምርጥ አጋጣሚ ግድግዳ ላይ ሲሆን ነገር ግን ለሆነ ምክንያት የሴንትራል ባንኩ የምድር ቤት ሴንሰሮች ጣራው ላይ ነበር የተገጠሙት ጣራውም ከፍ ስላለ ነው መሰለኝ ሴንሰሮች የሚሸፍኑት የቦታ ክልል በጣም ያነሰ ነበር ማለትም በመድር ቤት ውስጥ ሴንሰሮች መሸፈን ያልቻሉት ሰፊ የቦታ ክልል ነበር ሌቦቹም በተመሳሳይ መልኩ ይሄንን መረጃ አቀሙ ማለትም ከባንኩ ሰራተኞችና ከዘበኞች ውጪ ማንም ሰው ማወቅ የሌለበትን ሚስጥራዊ መረጃዎች አውቁ ነበር እዚህ ጋር የፖሊስ መርማሪዎች የዝርፊያው ለሊት ላይ ስለተከሰተው ነገር ንድፈ ሐሳብ ሰነዘሩ ንድፈ ሐሳቡ የሚለው ሌቦቹ ለመጀመሪያ ጊዜ የመድር ቤት ውስጥ የገቡት አርብ ቀን ማታ ከ12 ሰዓት እስከ 1 ሰዓት ባለው ጊዜ መካከል ነው የመጨረሻው ስራ ሰዓት ማለት ነው በዛ ሰዓት ሰራተኞች የምድር ቤቱን ዘግተው ከስራ ለመውጣት እየተዘጋጁ ግን ኤግዛክትሊ የስራው ጊዜ ገና አላበቃም የምድር ቤት ውስጥ ያሉ ሴንሰሮች ደግሞ አላርም እንዲያጮሁ ፕሮግራም የተደረጉት የስራ ሰዓት ካለቀ በኋላ ማለትም ከአንድ ሰዓት በኋላ የፖሊስ መርማሪዎች ንድፈ ሐሳብ ደግሞ ሌቦች የምድር ቤት ውስጥ የገቡት የመጨረሻው ስራ ሰዓት ከ12 እስከ 1 ሰዓት ባለው ጊዜ መካከል በዚህ ጊዜ ላይ ነው ሰራተኞች የምድር ቤቱን የሚዘጉት በተመሳሳይ ጊዜ ደግሞ ሴንሰሮቹ ገና መስራት አልጀመሩ ከዛም በዚህ ጊዜ መካከል ገቡና የምድር ቤቱን እንደሚፈልጉት አድርገው አስተካከሉት በመጀመሪያ ጉድጓዱን ከካሜራ እይታ ሸፈኑ ሁለተኛ ነገር ደግሞ ከካሜራና ከሴንሰሮች እይታ ውጪ ለመረማመድ የሚጠቀሙበት መተላለፊያዎችና ክፍተቶችን ቼክ አደረጉ ማለትም በገንዘቦች ሳጥንና በምድር ቤቱ ግድግዳዎች መካከል ያለውን ክፍተት አረጋገጡ ስለምድር ቤቱ ያንዳንዷን ነገር በትክክል ማወቃቸው ከሌቦቹ ጋር የተባበረ ያለ ሰራተኛ ወይም ዘበኛ እንዳለ የፖሊስ መርማሪዎች እርግጠኛ እንዲሆኑ ያረጋቸዋል ነገር ግን ግልጽ የሆነ ተጠርጣሪ ሊያገኙ አልቻሉም በሌቦች በኩል የዘረፋው ለሊት ላይ ካዝና ውስጥ ከገቡ በኋላ ገንዘቡን በመዳበሪያ ውስጥ መሙላት ጀመሩ ለክነት ተባባለው ዘረፋው የተጀመረው አርብ ለሊት ላይ ነው ምድር ቤት ውስጥ ማንንም ሳይነቃባቸው ለሁለት ቀን እንደፈለጉ መስረቅ ይችላሉ ገና ዊክንዱን ሙሉ ጊዜ ያላቸው እነዚህ መዳበሪያዎች በፕላስቲክ እቃዎች ላይ አድርገው በገመድ እየጎተቱ በዋሻው በኩል ማሻገራቸውን ቀጠሉ ያንዳንዱ መዳበሪያ 500,000 የብራዚል ሪያል በውስጡ ይዛል እነሱ ደግሞ የሰረቁት 164 ሚሊዮን የብራዚል ሪያል ነው ስለዚህ ወደ 330 መዳበሪያ የሚሆን ተጠቅመዋል ማለት ነው በጣም ግዙፍ መጠን ነው ከሌቦቹ ውስጥ አንዱ ሞቅ ብሎ ስለነበር ለጓደኞቹ የዓለም ሪከርድ ብንሰብር አላቸው በዛን ጊዜ የዓለም ትልቁ ሪከርድ የነበረው በቤልጂየም ውስጥ በተከሰተው የዳይመንድ ዘረፋ ነው ሌቦቹ በዘረፋው ላይ 100 ሚሊዮን ዶላር ዋጋ የሚያወጣ ዳይመንድ ዘርፈዋል ስለዚህ ዘረፋ በደንብ ማወቅ ከፈለጋችሁ ቪዲዮ ቻናላችን ላይ አለ ገብታችሁ ማየት ትችላላችሁ የቪዲዮ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ ይሄንን ቪዲዮ ስትጨርሱ ገብታችሁ ማየት ትችላላችሁ እናም ጓደኛቸው ይሄንን ቁጥር እንስበረው ገንዘቡ ፍለፊታችን ያለው ከኛ የሚጠበቀው መውሰድ ብቻ ነው ሲላቸው ሌላው ደሞ ከነሱ ውስጥ አይሆንም ጓደኛዬ ተወና አንስገብገብ ኦሬዲ አሁን በጣም ትልቅ ክብደት ላይ ደርሰናል በኋላ ላይ ለመውሰድ እንዳያስቸግረን አለው ሌሎቹም በሱ ሐሳብ ተስማሙ ማለትም ያቀሩትን ግን ፈጽመዋል እነሱ ያቀሩት 80 ሚሊዮን የብራዚል ሪያል መዝረፍ ብቻ ነው ነገር ግን እነሱ ከጥፍ በላይ ወሰዱ 164 ሚሊዮን የብራዚል ሪያል ሰረቁ በታሪክ ውስጥ ትልቁ ዝርፊያ ማድረግ ቢፈልጉ ኖሮ ከ200 ሚሊዮን ሪያል በላይ መድረስ ተጠበቅባቸው ነበር የገንዘቡ ክብደት ደግሞ እብድ ይሁን ነበር ኦሬዲ አሁን የገንዘቡ ክብደት እብድ ነው 3 ቶን ከግማሽ አካባቢ ነበር ይሄንን መጠን ለማንቀሳቀስ ወይም ለመውሰድ በጣም ከባድና ውስብስብ ነገር ነው